ሁለተኛ የግድያ ሙከራ ትራምፕ በድጋሚ አመለጡ። ዋያ ዋየ ሰውዬ ዋያ ዋያ ከሁለት ወራት በፊት ቅስቀሳ በማድረግ ላይ የነበሩት የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ባለመው ተኳሽ መሳሪያ ጆሮአቸው ተነድሎ ከሞት በተአምር ተርፈው ነበር። ፕሬዝዳንቱ አሁን ደግሞ ከሌላ የግድያ ሙከራ ተርፈዋል። በሪፐብሊካኑ ፕሬዝዳንታዊ እጩና በቀድሞው ፕሬዝዳንት ዶናልድ ትራምፕ ላይ የግድያ ሙከራ ለመፈጸም ተንቀሳቅሷል ተብሎ የተጠረጠረው ግለሰብ በቁጥጥር ስር ውሏል። ግለሰቡ የ58 ዓመት ጎልማሳ ሲሆን ዩክሬን ልዩ ፍቅር ያለው ለመዝመት የሚመኝ ነበር ተብሏል። ትራምፕ ሁለት ዙር ከሞት አፋፍ ማምለጣቸው እያነጋገረ ነው። ይህ ሰሞነኛ ሰምታችኋል ነው። ከጆ ባይደን የምርጫ ስንብት መልስ የምርጫ ቅስቀሳቸውና ተደማጭነታቸው ቀዝቀዝ ያለባቸው ትራምፕ አሁን ላይ የሁሉም መነጋገሪያ ሆነው የሚመኙት የሚዲያ ሽፋን እንደገና እያገኙት ነው። ይህም የሆነው ከግድያ በማምለጣቸው ነው። ከሁለት ወር በፊት ተኩሶ ያቆሰላቸው ወጣት ሲገደል ያሁኑ ደግሞ በሕይወት በቁጥጥር ስር ውሏል። ትራምፕ ለምን ኢላማ ተደረጉ? ማንስ ሊገድላቸው ሞከረ? ክስተቱ ምን ይመስል ነበር? የነጠረ መረጃ ይዘናል። አንድ ሁለት ብለው ይከታተሉን። ሁለተኛው የግድያ ሙከራ ትራምፕ አሁን ላይ ደህንነቱ ወደ ተጠበቀ ስፍራ መወሰዳቸው ተነግሯል። ትራምፕ ካሉበት ሆነው ለደጋፊዎቻቸው በላኩት የኢሜል መልእክት ደህና ነኝ ያሉ ሲሆን ምንም ነገር ቢመጣ ወደ ኋላ አልመለስም፣ በፍጹም እጄን አልሰጥም ሲሉ መልእክታቸውን አድርሰዋል። ድንጋጤ የፈጠረው ሌላው ዙር የግድያ ሙከራ ሊቃጣ የነበረው ዶናልድ ትራምፕ ራሳቸው በባለቤትነት በያዙት በፍሎሪዳ በሚገኝ የጎልፍ ክለብ በመጫወት ላይ ነበር። ትራምፕ ጎልፍ እየተጫወቱ የነበረ ሲሆን አምስተኛ ጉድጓድ ጨርሰው ወደ ስድስተኛው እያመሩ ነበር። በዚህ ቅጽበት ጠባቂዎቻቸው ተኩስ ከፈቱ። ከትራምፕ 457 ሜትር ላይ ርቆ ወደሚገኘው ሰው ነው ተኩሱ የተከፈተው። ቁጥቋጦ ውስጥ ስሙ ራያን ወስሊ ራውት ተብሎ በኋላ የተለየ ሰው ጠመንጃና ልሞ መመልከቻ ይዞ ተገኝቷል። የህግ አስከባሪዎችና የፕሬዝዳንቱ ልዩ የጥበቃ ቡድን ማለትም ሴክሬት ሰርቪስ AK-47 የታጠቀ ግለሰብ አቅራቢያው አነጣጥሮ ሲመለከት ወዲያውኑ ቅጽበታዊ እርምጃ ወስደዋል። የሴክሬት ሰርቪስ አባል ወደ ግለሰቡ እንደተኮሰ የተነገረ ሲሆን ግለሰቡ ጥይት ሳያገኘው ያቀደው መክሸፉን፣ አላማው መጋለጡን ሲያውቅ ሮጦ መኪና ውስጥ በመግባት እየነዳ ለማምለጥ ሞክሯል። AK-47 አይነት የጦር መሳሪያና ማነጣጠሪያ እንዲሁም ሁለት አይነት ቦርሳዎችና ጎፕሮ የተባለ ካሜራ በስፍራው መገኘታቸው በኋላ ላይ ፖሊስ አስታውቋል። አንድ የአይን እማኝ እንደተናገረው ተጠርጣሪው ተኩስ ሲከፈትበት ተደናግጦ ከተደበቀበት ጫካ ወጥቶ ወደ አንድ ጥቁር ኒሳን መኪና ዘሎ ገብቷል። የአይን እማኙ ተጠርጣሪውን ተከትሎ መኪናውንና ታርጋ ቁጥሩን ፎቶ ያነሳ ሲሆን ይህች መኪና ከቆይታ በኋላ ማርቲን ካውንቲ በተባለው በጎልፍ መጫወቻው ሰሜናዊ ክፍል ተገኝታለች። የፓልም ቢች ካውንቲ የፖሊስ ኃላፊ እንደሚሉት ተጠርጣሪው መኪና ውስጥ ሳለ በማርቲን ካውንቲ ፖሊስ ግለሰቡ መሳሪያውንና ሻንጣውን ጥሎ በኒሳን መኪና ሲያመልጥ አንድ የአይን ምስክር ፎቶግራፍ በማንሳቱና ፖሊስ ግለሰቡ እንዲለይና እንዲያዝ ቁልፍ ሚና ተጫውተዋል። ነገሩን ካሁኑ አወዛጋቢ ያደረገው ግለሰቡ በሰዓቱ የትራምፕን በጎልፍ ሜዳ መገኘት እንዴት አወቀ የሚለው ነው። የቀድሞ ፕሬዝዳንቱ እሁድ ዕለትን ምንም አይነት የምርጫ ቅስቀሳም ሆነ ህዝብ ፊት የሚቀርቡበት ፕሮግራም አልነበራቸውም። ጎልፍ እንደሚጫወቱም ፕሮግራም የተያዘው በመጨረሻ ሰዓት ነው። ታዲያ እንቅስቃሴያቸው ለማንም ይፋ ያልተደረገ ሲሆን ግለሰቡ ሊገድላቸው እንዴት ወደ ሜዳው አውቆ መጣ የሚለው ገና በመጣራት ላይ ነው። ግለሰቡ በቁጥጥር ስር ከዋለ ሰዓት ጀምሮ አንድም ነገር ያልተነፈሰ ሲሆን አቃቤ ሕግ ሰውየው ከዚህ ቀደም ከሕግ አካላት ጋር የመነጋገር ልምድ ያለው ነው ብለዋል። በሕግ ጥላ ስር ሲገባ ምን ማድረግ እንደሚገባው ጠንቅቆ ያወቀ ስለመሆኑ አንስተዋል። ዶናልድ ትራምፕ ለሁለተኛ ጊዜ ከሞት ያመለጡበት ክስተት ግን ከአሜሪካ አልፎ መላው ዓለምን እያነጋገረ ነው። የአሜሪካ ምርጫ ጡዘትን ያናረ ሌላ ክስተት ሆኗል። ፕሬዚዳንት ጆ ባይደንና ምክትል ፕሬዚዳንት እንዲሁም የዲሞክራቲክ ፓርቲ ፕሬዚዳንታዊ እጩ የሆኑት ካማላ ሃሪስ ዶናልድ ትራምፕ ላይ ጉዳት ባለመድረሱ እፎይታ እንደተሰማቸው አስታውቀዋል። ሁከት በአሜሪካ ቦታ የለውም ሲሉ ካማላ ሃሪስ በኤክስ ማህበራዊ መድረክ ላይ መልእክት አስፍረዋል።
በዶናልድ ትራምፕ ላይ ባለፈው ሐምሌ በፔንሲልቬኒያ በተፈጸመው የግድያ ሙከራ ጥይቱ ጆሮአቸውን ጨርፎት እንደነበር ይታወሳል። ትራምፕ ከዛ መልስ እንደ ጀግና ሲቆጠሩም የነበረ ሲሆን የግድያ ሙከራው ድምጽ ለመስጠት ገና ያልወሰኑ ሪፐብሊካኖችን ጭምር ያስወሰነ ነበር። የጆ ባይደን ከምርጫ እጩነት መውጣትና የካማላ ሃሪስን መምጣት የትራምፕን የምርጫ ሞቅታ ላይ ቀዝቃዛ ውሃ የደፋበት ነበር። በቀድሞው የግድያ ሙከራ ጣጣ የተነሳ የአሜሪካ ሴክሬት ሰርቪስ አለቃ ከስልጣን ሲለቁ የፕሬዝዳንታዊ ጥበቃ ኤጀንሲውን በጊዜያዊነት የሚመሩት ዳይሬክተር ሮናልድ ሮይ አሁን ላይ ሙከራው ወደ ተደረገበት ፍሎሪዳ ማምራታቸው ተሰምቷል። ምናልባትም የእሳቸው ዕጣ እንደ ቀድሞ አለቃቸው ከወንበር መነሳት ይሆናል ተብሏል። ትራምፕ ላይ ያቄመው የዩክሬን ደጋፊ ግድያውን ለማድረግ ሙከራ ያደረገው ግለሰብ የ58 ዓመት ሰው ሲሆን በሃዋይ በአነስተኛ የቤት ግንባታ ላይ የተሰማራ ኮንትራክተር ነው። የግለሰቡ ማህበራዊ ሚዲያ ላይ በተደረገ ፍተሻ በርካታ ነገሮች ተገኝተዋል። ትራምፕን የሚተቹ በርካታ አስተያየቶች ተገኝተዋል። የግድያ ሙከራ አድራጊው ሰው ሪያን ዌስሊ ሮት ይባላል። ባለፈው ፔንስልቬኒያ ላይ በትራምፕ ላይ ስለተቃጣው ግድያ ሙከራ የተመለከተ ጽሑፍ አስፍሮም ተገኝቷል። ግለሰቡ ፕሬዚዳንት ጆ ባይደንና ምክትል ፕሬዚዳንት ካማላ ሃሪሰንን በልጠፋው ታግ ያደረገ ሲሆን በፔንስልቬኒያ ቶክስ የተገደሉ ሰዎች ቤተሰቦችን ሄደው እንዲጠይቁ የሚማጸን መልእክት አስፍሯል። ካማላና ባይደን ወደ ሆስፒታል አምርተው የተጎዱ ሰዎችን እንዲጠይቁ የጠየቀ ሲሆን ትራምፕ ለተጎዱትም ሆነ ለሞቱት ግድ የለውም፣ ምንም አያደርግላቸውም ሲል ጽፏል። ቀደም ባሉ ወራት ደግሞ የፕሬዝዳንት ባይደን ይፋዊ የትዊተር አካውንትን ታግ በማድረግ የጆ ባይደን የምርጫ ቅስቀሳ መፈክር KADAF መባል አለበት ሲል መክሯል። ሲተነተን ኬፕ አሜሪካን ዲሞክራቲክ ኤንድ ፍሪ ይሆናል። ፕሬዝዳንት ባይደን የትራምፕ ቅስቀሳን ደግሞ MASA የሚል ስም ሰጥተው እንዲጠሩትም ሀሳብ አቅርበዋል። ሜክ አሜሪካን ስሌቭ አጌን ማስተር የሚል ትንታኔ አለው። ይህንን ካደረግን እናሸንፋለን፣ ትራምፕ ድጋሚ እንዲያሸንፍ መፍቀድ የለበት ብንም ሲልም አሳስቦ ነበር። እንደ አውሮፓውያን አቆጣጠር በ2016 በተካሄደው ምርጫ ለትራምፕ ድምፅ እንደሰጠ የሚገልጸው ተጠርጣሪው ፕሬዝዳንት ትራምፕ የተለየና ከሌሎች የተሻለ ይሰራል የሚል ግምት ነበረኝ፣ ግን ያው ሆኖ አግኝቸዋለሁ ሲል ፕሬዝዳንቱን እንዴት ወደ መቃወም እንደሄደ ይናገራል። አንተ የሄድክ ቀን ደስተኛ እሆናለሁ ሲልም ምኞቱን የገለጸበት ሀሳብ በትዊተሩ ታይቷል። ተጠርጣሪው በሰሜን ካሮሊና መራጭ ሆኖ መመዝገቡንም ሰነዶች አመላክተዋል። ከ100 ዶላር በላይ ለዲሞክራቶች ድጋፍ መለገሱም ተመላክቷል። ግድያ ሞካሪው ሮት ዩክሬንን በተመለከተ ጠንካራ አቋም ያለው ሲሆን በ2022 የዩክሬን መወረርን ተከትሎ ክሬምሊንን አቃጥለን ወደ መሬት መቅበር አለብን ሲል ለጥፏል። ወደ ዩክሬን ክራኮው በመሄድ መዋጋት እንደሚፈልግም በርካታ ጊዜ ገልጿል። በፈቃዴ ወደ ዩክሬን ድንበር ሄጄ እዋደቃለሁ፣ ሞቼ ምሳሌ ሆናለሁ ሲል በትዊተር ላይ ለጥፏል። ግለሰቡ ከመላው ዓለም ከዩክሬን ጎን ሆነው ለመዋጋት የሚሄዱትን ሲያበረታታም ነበር። የአፍጋኒስታን ወታደሮች ዩክሬን ከእናንተ 3000 ወታደር ትፈልጋለች፣ ፓስፖርት ያለው ወታደር በሙሉ ወደ ዩክሬን ይሂድ፣ ፓስፖርታችሁን ኮፒ አድርጋችሁ ላኩልኝ ሲል በትዊተር ገጹ ጥሪ አድርጎ ነበር። ከታሊባን የሚሸሹ የአፍጋኒስታን ወታደሮችን ለዩክሬን ይመለምል እንደነበር ኒውስ ዊክ ለተሰኘ መጽሔት ቃለ መጠይቅ ሰጥቶ ያውቃል። በአሜሪካ የዩክሬን ፖሊስ ደስተኛ እንዳልሆነም ይናገር እንደነበር ተዘግቧል። የግለሰቡ የሊንክዲን ገጽ የ2018 ላይ ካምፕ ቦክስ ሆኖሉሉ የተሰኘ የግንባታ ድርጅት መመስረቱን ያመለክታል። ቤት የሚገነባው ሰዎች ስኬትን በግንባታ ስራቸው እንዲያገኙ እንጂ ለገንዘብ አይደለም ሲልም ድርጅቱን ይገልጻል። አዲስ ሀሳቦችና የፈጠራዎች ያስደስቱኛል ሲሉም ስለ ራሱ ይናገራል። በግንባታ ስራው ላይ ቅሬታ የነበረው አንድ የቀድሞ ደንበኛው ግን ለሚዲያ እንደገለጸው ተጠርጣሪው 3800 ዶላር ተከፍሎት የሰራለት ፕሮጀክት እንዳልተመቸው እንዲያስተካክል ቢነግረውም ከግለሰቡ የገጠመው መልስ እንዳስጨነቀው ይናገራል። ሳይሊ ሌቪ የተባለው ደንበኛው በኢሜይል ስራውን እንዲያስተካክል ለትራምፕ ግድያ ሞካሪ መልእክት ቢልክም ግለሰቡ ገንዘብ ስላለ ከኔ የተሻለ የምታውቅ ይመስላል ሲል በቁጣ እንደመለሰለት ይናገራል። ወደ ዩክሬን ሄዶ ሩሲያን የተዋጋ ሰው ስለመሆኑ ነገረኝ የሚለው ቅሬታ አቅራቢው ለቤተሰቤ ደህንነት በማሰብ ነገሩን ተውኩት ብሏል። በርካታ ጊዜ ችሎት ላይ የቀረበው ተጠርጣሪው በአብዛኛው የህግ አካላት ጋር እየቀርብ የነበረው ታክስ በማዘግየት ስለመሆኑ መረጃዎች ጠቁመዋል። እንደ አውሮፓውያን አቆጣጠር በ2002 ግለሰቡ እያሽከረከረ ፖሊስ ያስቆመው ሲሆን መሳሪያ በመያዝ ተከሶም ነበር። በአንድ አጋጣሚ 38000 ዶላር ታክስ እንዲከፍል ተፈርዶበት እንደነበር የተገኘ መረጃም አሳይቷል። ታዲያ እነዚህ ሁሉ ግለሰቡ ትራምፕን ለመግደል ስለመፈለጉ የሚናገሩት ነገር የለም። የተጠርጣሪው ልጅ ለሲኤንኤን በላከው አጭር የጽሑፍ መረጃ ሮት ተንከባካቢና ተወዳጅ አባት ነው ብሏል። በላቡ ለፍቶ የሚያድር ቅን ሰው ነው። ፍሎሪዳ ላይ የተፈጠረው ነገር ምን እንደሆነ ባላውቅም አባቴ ነውጠኛና እንዲህ ያለ እብደት የሚሞክረው ሰው አይደለም ሲል ለአባቱ ተከራክሯል።
ጉዳዩ መጣራቱን የቀጠለ ሲሆን ከወራት ወዲህ ትራምፕ በድጋሚ የሚዲያ ሽፋን አምሮታቸው ግን ገኖ ተሟልቷል። ሰሞነኛ በጉዳዩ የያዝነው መረጃ እዚህ አበቃን። ሰናይ ጊዜን ተመኘን። ሰላም በምድራችን ላይ ይስፈን። ሰላም። I have a great playlist. I mean, playlist. Why ya why ya? Say we. Why ya why ya?